ምንም አይነት ተጨባጭ አመጣ ሰላም ድጋሚ መተናል እንግዲህ እንዳያችሁት ቅንጭብ ያለው ቪዲዮ ላይ ይሄ መጨረሻ ላይ መተው ሊረብሹ ሲሉ ነው የኦሮሚያ ቄሮዎች የሚያሳየው ጥያቄ ያለን ብለው የስብሰባ የሲሰጥ የነበረበትን ጋዜጣ የመግለጫ የሚሰጥበትን መድረክ ለጋዜጠኞችን በመግፋት በኃይል ነበር የገቡትና ከዛ በፊት የተናገረውን ያንድ 10 ደቂቃ የሚሆን ቪዲዮ ታያላችሁ ከዚህ በፊትም የለጠፍነው ቪዲዮ አለ ውጪ ሞተው ድምጻቸውን ያሰምቷል ቄሮዎቹ ከዛ ጋር የተያዙ ዜናዎችን መለስ ብላችሁ ማየት ትችላላችሁ ግን ሁኔታው በዚህ አይነት መንገድ ነበር የጀመረው ግን ከመረበሹ በፊት ይሄንን ብሎ ነበር እስክንድር ነገ ለማናችሁ ጅነት ተከለ ኡማ በተለይ አሁን ኦሮሚያ ክልል ጋር ተቀናጅተው ኦሮሚያ ክልል ጋር ተቀናጅተው መጠነ ሰፊ ሰብአዊ መብት ጥሰት እዚህ ከተማ ላይ እንዳደረሱ ከማድረሳቸው አኳያ በአዲስ አበባ ምክትል ከንቲባነት በተሳተፈባቸው በተለይ አሁን ማንነታቸውን በደንብ በግላጭ አሳይተውናል። ባህር ዳር ላይ ተፈጠረ ለተባለ ችግር ከኦሮሚያ ክልል ጋር ተቀናጅተው አዲስ አበባ ውስጥ በርካታ ንጹሐንን ለእስር እንዲዳረግ አድርገዋል። ያ ከኦሮሚያ ክልል ጋር የአንድ ሳንቲም ሁለት ግልባጭ ሆኖ የተንቀሳቀሱ አላማቸው መጀመሪያ ይሄንን እኛም ህዝቡም የተቃወመው ይሄንን ተልኮ ይሄንን ምክር ቤት ያቋቋመው ህዝብም ከመጀመሪያው አንስቶ የተቃወመው ይሄንን ኦሮሚያና አዲስ አበባ የተለያዩ ናቸው። አዲስ አበባ የኦሮሚያ አካል አይደለችም። ይሄንን እንደገና አሰምርበታል። አዲስ አበባ የኦሮሚያ አካል አይደለችም። ራሷን ቻለች። አሁን ግን በተግባር እንድናጣከለ ኡማ የኦሮሚያ አንድ ክፍል አድርገው ስለዚህ ጉዳይ ሲከሰቱ ሌሎችም በርካታ ነገሮች አልቻለች ወደ ስልጣን ከመጡ ጀምሮ ያደረጓቸው ነገሮች እነዛ ነገሮች በትዕግስት ላይ ያለባቸው ለምን ከዚህ በፊት እንዳለው አጠቃላይ ሂደቱ አጠቃላይ ዲሞክራሲ ሽግግሩን እንዳይረብሽ ነው ማለት ነው። ምርጫ ሰዓት ላይ እናነሳቸዋለን ብለን ስለምንተማመን በትዕግስት ያለባቸው ነገሮች አሁን ግን ከተማ ተማሪው ላይ በተለይ ደግሞ ቤት ፈርስባቸዋል የተባሉ ዳዎችም ታርጌት አድርገው በዚህ አጋጣሚ ጉዳት አድርሰዋል። በርካቶች ናቸው። እኛ ስንቆጥር ከመቶ በላይ ናቸው። በተለይ ከለገጣፉ ላይ ቤት እንዲፈርስ ታርጌት ከተደረገው ለገጣፉ ላይ ትልቅ ዘመቻ የተደረገው በለገጣፉ ላይ ያጋጣሚ ባህር ዳር ላይ ተሞከረ ከተባለ መፈንቅለ መንግስት ጋር ተያይዞ ማለት እጅግ አሳፋሪ እጅግ አድሏዊ እጅግ ደግሞ የከተማውን ህዝብ የማይወክል ድርጊት የፈጸሙት እንጂ አሁንማ በእርግጠኝነት ይህ ህዝብ በምርጫ ሰዓት ዋጋቸው ይሰጣቸዋል። በእርግጠኝነት ነው የምናገር እርግጠኝነትና በሂደር የተቀመጠ አሁንም ከሰኔ 30 ጊዜያቸው ተጠናቋል። አሁንም በዚህ አጋጣሚ በእውነት ለመናገር እዚህ የመጣ ነው በዋናነት ስለ ህሊና እስረኞች ለመናገር ነበር። እዛ ላይ ነው ስሜት ያለው። እዚህ ምክር ቤት ያለው ስሜት እዛ ላይ ግን ከተነሳ አይቀር ጥያቄው በዚህ አጋጣሚ ለፌዴራል መንግስቱ ለጠቅላይ ሚኒስትሩ ማስተላለፍ የሚፈልገው ነገር ከዚህ በኋላ ላለው ጊዜ ኢንጂነር ታከለ ኡማ እንዲያነሱን እንጠይቃለን። ሌላ አስተሳሰብ በአመለካከት ከከተማው ህዝብ የማይራራቅ የሚቀር ሰው እንዲያስቀምጡበት ቦታው ላይ እንጠይቃለን። እምቢ ብለው ኢንጂነር ታከለ ኡማ የሚያስቀጥሉ ከሆነ ግን በአዲስ አበባ ብቻ አይደለም፣ እኔ አሁን እንደዛ ብቻ አይደለም እንዲቆጠር የሚፈልገው በአዲስ አበባ ብቻ አይደለም፣ በሀገር አቀፍ ደረጃ ያደግ የፖለቲካ ዋጋ ይከፍልበታል። እኛ እስካሁን በአዲስ አበባ ደረጃ ነው ዋጋ ይከፍላል ስንል ነገር ይሄ ነገር ከአዲስ አበባ ውጭ መውጣት አይቀርም። ወጥቷል፣ አሁን በተግባር ወጥቷል። ግን
አድማሱን በፍጥነት ያሰፋ ነው ይላል። እና ይሄን ማለት ፈልጋለሁ። ቢታሰቦችን መናገር ማለት እዚህ ከመከላከያ ጋር ተሰራሽ ሽግግሩ ካልተከናኘ የተወሰደ ያለው ካሴ ሀሳብ የመግለጽ መብትን የመገደብ ጉዳይ ነው እየተረዳ ነው ያለ ነው። ይህ ደግሞ በተለያዩ ምክንያቶች እየተገለጸ አሸማጋቴ በሆኑ ትናንትና የኢትዮጵያ ሕዝብ በጣም የታገላቸው እንዲቀየሩ ብዙ ዋጋ የከፈላቸው ህጎች ዛሬ ከፋይል ውስጥ ወጥተው በርካታ ግለሰቦች እየተከሰሱ እኔ የህግ ጠበቃ እንደመሆኔ ደንበኞቼን ጉዳያቸውን ለመከታተል በሚሄድበት ጊዜ የሚያሳዝኑ ነገሮችን ለመታዘብ ይችላል። ህዝብ የሚያውቃቸው ከአዲስ አበባ ባላደራ ምክር ቤት ጋር የሚገናኙ ግለሰቦች ብቻ ሳይሆን በርካታ ግለሰቦች በጸረ ሽብር አዋጁ መሰረት ጊዜ ቀጠሮ እየተጠየቀባቸው እንደሆነ ለመታዘብ ይችላል። ስለዚህ መንግስት ህግን መሳሪያ በማድረግ የዜጎችን ሰብአዊና ዲሞክራሲያዊ መብቶች ለማፈን እየተጠቀመበት እንደሆነ፣ ከዚህ ጎን ለጎን ደግሞ መንግስት ለሰብአዊ መብት የሰጠው ዝቅተኛ ግምት በማየት ሌሎች የጸጥታ ተቋማት የመከላከያ ተቋምን ጨምሮ ትላንትና ህዝብን በአደባባይ ሲገል የነበረ ዛሬ ህዝብ ከጎን ይሰለፋል፣ መከታያ ይሆናል፣ በጣም ብዙ ለውጥ ይካሄድበታል ብሎ የሚያስበው ተቋም በዛቻ መምጣቱ የዲሞክራሲ ሽግግር ስርዓቱ ወደዚህ እየሄደ እንደሚያደርግ የሚያረጋግጥ ነው። በእኛ እምነት የመከላከያ ተቋም የሆነ ማንም ሊተች የማይችል ብለን አናስብ። ዜጎች በመከላከያ የሚሆነ ሌሎች በግብር ከፋዩ ህዝብ የሚቋቋሙ ተቋማት ሊተቹ ሊስተካከሉ ይገባል። ለምን ተተቸው ለምን ነቀፌታ ቀረበ ብሎ ህዝብን ማስፈራራት የሚጠቅም ነው ብዬ አላስብም። ጉዟችንንም ወደ ኋላ ይመልሰናል ብዬ ነው ማስብ። ከኢንጂነር ታከለ የጊዜያቸውን መጨረስ ጋር በተገናኘ እንግዲህ አንድ መንግስት የሚወለድበትም ሆነ የሚሞትበት ጊዜ አለው። በኢትዮጵያ ህግ መሰረት አዲስ አበባ ከተማ አስተዳደር ምን ያክል ዘመን አለው የሚለው በአጋጣሚ ባለፈው አመት ለአንድ አመት የአዲስ አበባ ከተማ አስተዳደር እንዲቆይ የህዝብ ተወካዮች ምክር ቤት ውሳኔ ሰጥቶ ነበረ። ያ ጊዜ አብቅቷል። ስለዚህ እንደኛ እምነት ጊዜ አበቃ፣ መንግስት ስልጣን አለው ብለን አናስብ። ስልጣኑ የሚመነጨው ከህግ ነው። ህግ ያስቀመጠለት ጊዜ እስካበቃ ድረስ ህዝብን የማስተዳደር ስልጣን ይኖረዋል ብለን አናስብ እና ከዛ አንጻር ሊታይ ይገባል እላለሁ። አመሰግናለሁ። ሁለተኛው ጥያቄ ሲሄድ አማኑኤል የጠየቀው ነው አለ። አማኑኤል ኤርሚያስን አስመልክቶ ነው ጥያቄ ያቀረበው። የኤርሚያስ መምጣት ምን አይነት የፖለቲካ እንድምታ ይኖረዋል? ኤርሚያስ እንደማታውቁ ኤርሚያስ ለገሰ ማለቱ ነው። እንግዲህ ኤርሚያስ የፖለቲካ እንድምታ ወይ ኤርሚያስ በነገራችን ላይ የምክር ቤቱ ምክትል ሰብሳቢ እንዲሆን የተደረገው በዋናነት ግልጽ እንዲሆንልን እንዲሆን የምንፈልገው በዋናነት በችሎታና በእውቀቱ ከፍተኛ የሆነ የፖለቲካ ችሎታ አለው፣ ከፍተኛ የሆነ የፖለቲካ ብቃት አለው። በተለይ በአዲስ አበባ ጉዳይ ላይ ደግሞ ትልቅ ስራ ይሰራል። አዲስ አይደለም ለዚህ ለዚች ከተማ ጉዳይ፣ እንደውም በአንጻራዊነት እኛ አዲስ ነው። ከበፊት ጀምሮ የያዘ ጉዳይ ነው እና ስናመጣው ወደዚህ ምክር ቤት ሊቀላቀል ስንል ችሎታውና እውቀቱ ግምት ውስጥ አስገብተን ነው ማለት እንፈልጋለን። ለቦታው ይመጥናል፣ እንደውም ሳያንሰው እንጂ ምክትል ሰብሳቢነት የሚበዛበት አይደለም።
ከዚህ ጋር ታያዘ የሚነሳው ጥያቄ አለ ተናገረው ነው እንዴት ተሰብስቦ ይላል እንዴት ነው ከዚህ የዚህ እንደዚህ አባል እንዴት መሆን ይችላል ዋናው ዋና መስሪያ ቤት አለ አዲስ አበባ ነው የሚል አይ እሱ ቀላል ትክክል የዘመኑ ቴክኖሎጂ እያንዳንዱ የምክር ቤት ስብሰባ ተካፋይ እንዲሆን ያስችላል ስካይፕ አለ ለምሳሌ በቀላሉ የማነሳው በስካይፕ በኩል በእያንዳንዱ የምክር ቤት ስብሰባ ላይ ተካፋይ ይሆናል ሀሳብ ይሰጣል ድምፅ ይሰጣል ስለዚህ ዋሽንግተን መቀመጡ በምክር ቤት ውስጥ ካለው ተሳትፎ ላይ ምንም የሚያሳድረው ተጽዕኖ የለም እድሜ ለቴክኖሎጂ እዚህ ደረጃ ላይ ደርሳል ይቻላል ስለዚህ ያው እንደኛው ከኛ ተለይቶ ተሳትፎ ነው ይሄ እንግዲህ አጠቃላይ ሂደቱን በሚመለከት ነው በእለት ተእለት እንቅስቃሴ ደግሞ ትልቅ ኃላፊነት ሰጥተነዋል ኢትዮጵያዎች ትልቅ ኢትዮጵያ ማህበረሰብ አለ ዳያስፖራ ምን ነው ያንን የሚያደራጀው እሱ ያንን በበላይነት የሚመራው እሱ ዋሽንግተን ቁጭ ብሎ በሁሉም አህጉሮች ላይ ያሉ ኢትዮጵያውያንን የሚያደራጅ ኃላፊነት ሰጥተዋል ስለዚህ የቀን ተቀን እንቅስቃሴንም በሚመለከት ትልቅ ኃላፊነት እንዲሸከም ነው ያደረግነው የእሱ መምጣት ኢህአደግን ከልብ እንዳላስደሰተው እናውቃለን ተጨባጭ ማስረጃ አለ ከልብ አላስደሰተውም ይሄ ግን አይገርምም መጀመሪያውንም ውሳኔውን ስንወስን ኢህአደግን እንደሚያስከፋው እናውቃለን አውቀን ነው የወሰነው ዋጋም እንደሚያስከፍለን አውቀን ነው የወሰነው እሱ የምክር ቤት አባል መሆኑን ካሳወቅም በኋላ ሜዲያ አስታውቋል ይሄ በቀጥታ ከዛ ጋር ሊገናኝ አነቀ ቢገናኝ ግን ያገርመኝ የኤርሚያስ መምጣት ኢህአደግ በዚህ ምክር ቤት ላይ ያለውን ጥላቻ እንደሚያበረታው ጠንቅቀን ተረድተን የምሳሌ የወሰነ EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።